ከአማራ ሚዲያ ኮርፖሬሽን በቀጥታ የምሽት ትዕይንተ ዜናችን አሁንም እንደቀጠለ ነው። ቆይታችሁ ከኛ ጋር ይሁን። አሁን ደግሞ ከደሴ ስቱዲዮአችን ቀሪ ዜናዎችን ተከታትለን ተመልሰን እንገናኛለን። ደጀናምባቸው እየተበቀን ነው። መልካም ቆይታ ይሁንላችሁ። እንስተልን እንደምናላችሁ የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ይዤቀርባለሁ። ከዜናዎቹ ጋር ደጀናምባቸው አብሬያችሁ ቆያለሁ። ወደ ቀዳሚው ዜና አልፋለሁ። በቂድጋፍ ባለማግኘታቸው ለከፋ ችግር መጋለጣቸውን በሰሜን ወሎ ዞን ሀብሮ ወረዳ ጃራ መጠለያ የሚገኙ ተፈናቃዮች ተናገሩ። በተለያየ ወቅት ከኦሮሚያ ክልል ተፈናቅለው የመጡ ተፈናቃዮቹ መንግስት በዘላቂነት እንዲያቋቁማቸው ጠይቀዋል። ከሰውን አይለምከል ወይዘሮ አልያ ፍሬካ ፈራችበት ቀይ ተፈናቅላ ሰሜን ወሎ ዞን ጃራ የስደተኞች መጠለያ ካምፕ ትገኛለች። የትሎም ማራሲው የሚበላው የሚጠጣው ያስፈልገው ነበር። እኛ ግን ምንም ይበላም የለ የሚጠጣም ምን የለ። ያው ምንተኛም ያው መሬት ነው። አሁን ይሄ እንግዲህ መሬት ነው የሚባለው። ይሄ እዚህ ላይ ነው ምንተኛ ምንለብሰውም የለ። በነብሶ ጥሬም በምንም ያገኘሁን ነገር የለኝም። እዚህ ጋር ደግሞ እነ ሼህ አህመድ አሊ ሰብሰብ ብለው ቡና እየጠጡ ትላንታቸውን በትዝታ ያውሳሉ። በደከመ ጉልበታቸው ፍቅርን በሚሻ እድሜያቸው ተፈናቅለው በረሃ ላይ የከተመ መጠለያ ይኖራሉ። ራቁታችን ነው የመጣ ከብት ቤት እህል እንዲያው ሩሃችንን ብቻ ነው ዘን ይመጣል። ጉልበት ይደክሟል፣ አይኔ ይደክሟል። አሁን ማረገውን ሆዴም በሆዴ እያማሰለ ነው ጉልበቴ ሲደክም። ህፃናት ዛና ይበልጣልና ራቢያ መሐመድ ከወለጋ ተፈናቅለው የመጡ የነገ ሀገር ተረካቢ ሩቅ ህልም ያላቸው ታዳጊዎች ናቸው። 12 ዓመቴ ነው። 3 ዓመት ተምሬ ነበር። እስከ ዛሬ ወንድ እንትኖች ጓደኞች 16ኛ ናቸው። ሀገር ደህና ቢሆን ህዝብ ባልመጣ እስከ 6 ማረበት። እኔ 15 ነው የመጣሁት። ተወለጋ ነው። ጓደኞች ትምህርት ሲማሩ ቀናለሁ። ያቋረጥኩት 3ኛ ክፍል ነው። ቀን 6-7 ደርሰ ነበር። እነዚህን ለአብነት አነሳን እንጂ ከ11000 በላይ ተፈናቃዮች በሰሜን ወሎ ዞን ሀብሮ ወረዳ ጃራ የተፈናቃዮች መጠለያ ሰፍረዋል። ኑሮ የማይመርጥ ነበረ። ዛሬ እንግዲህ እንዳልሆነ ሆነ እንጂ እዛና ይሄማ ምን ተገናኝቶ ያው እዛ ያው በሱቅ ምናምን ነበር የምናድረው። ዛሬ እንግዲህ ስንፈናቀል ያው አንድ የያዝነው ነገር የለንም። ባዶ እጃችን ወነው ወደ የወጣ ግማሹ ታርዶ ግማሹ በእሳት እየተጠበሰ ያው ትራፊው ንብረት ማንም ነገር ሳያወጣ ይኸው በሮ መጦ ዛሬ እንደዚህ ይሰቃያል። የህዝብን ደህንነት የመጠበቅ ኃላፊነት ተቀዳሚ ተግባሩ የሆነው መንግስት የት ወደቃችሁ ብሎ አልጎበኘንም ሲሉ ተፈናቃዮቹ ይናገራሉ። ፍራሽ ራሱ ፍራሽ አሮጌ ፍራሽ እንኳ ጠፍቶ ይኸው ይሰቃያል። ሰው በጣም ይሰቃያል። አንዳንድ ለጌታ ያለ ትንሽ እንደው በምንም በምንም አመጣያችን በተን እያደረገ ሄዳል እንጂ ሙሉ ለሙሉ በወር በወር የሚደርስ ነገር የለም። አሁን ባለፈ ልክ በተጥር የተረዳን በጥሬ ያለ በሶስት በየሶስት ነው በቀደመታ ያደረሰን። በግድ በጎ አድራጎት ባይኖር በመንግስት በዙሪያ ብናየው አስቸጋሪ ነው እና አገሩን ወሎ ዙሪያን ይባርከው እንላለን። ወሩን ጠብቆ አይመጣም ብቻ በሁለትም በዛም ቢመጣ እኛ እያመሰገነው መቀመጥ የት እንደርሳለን። ብናመራ አማራጭ ስለሌለን ያው እያመሰገነው የምንቀመጥ እንደ ቅቤ እየቀለጥን ያለ ነው እውነት ኑሯችን እና እጃችን ቢያርፍ አንወድም። የስራ ሰው ነን። በልተን ነው የምናበላ እና አሁን ዛሬ በሰው እጅ ነው የምንመለከተው። ይህን የመከራ ህይወት ተጋፍጠው ጠያቂ አልባ ሆነው ያገኘናቸው እኒህ ወገኖች አሁን ላይ ግራ ቢገባቸውም ነገ ናፍቀው የተረጋጋ ህይወትን ይሻሉ። ወለጋም ሰላም ይሆናል ብላቸው ነው። ከእንግዲህ ወለጋ ኑሮ ላይ ሆን እዛ ያሉ ዘመዶቻችን ደህና በሆኑ እኛ ሳንቸኮለት ነው ወለጋ ደህና ቢያደርገው ያም እኛ የምንፈልገው ነበረ። ዙሮ ዛሬ አሁን መንግስት አሁንም እኛ እዚህ ተቀመጠን ጊዜ ጠባቂ ማያለን ሰርተን የምንበላ ሰው ነበር። ሰርተን የምንበላው ሴት ወንዱ የስራ ሰው ነው እና አሁንም ይህም የስራ አቅጣጫ ተገልጦልን ወደ ስራ እኛም ሰውም ባናስቸግር አገርም ባናስቸግር ቆንጆ ነው። የሆነ ቦታ ተሰጦን ሰርተ ምንበላበት ቢሆንልን ቆንጆ ነው። ልጆቻችንም በየቦታ ይግቡልን፣ ይማሩልን፣ እንደ ድሮ ይሁንልን፣ መንግስት ያርጋጋልን። መንግስት ሀገራችን ሰላም ያርግልን። ትልቅ ነው ሀገራችን ሰላም አድርጎ መንግስት ይመልሳል። መማር ፈልጋለሁ። ሳዲግ ዶክተር መሆን እፈልጋለሁ። በተያያዘ ዜና ተፈናቃዮችን ለማቋቋም መንግስት ትኩረት ሊሰጠው የሚገባ ጉዳይ መሆኑን የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽህፈት ቤት አስታውቋል። ከኦሮሚያ የተፈናቀሉ ከ57000 በላይ ወገኖች በዞኑ በተለያዩ መጠለያዎች መስፈራቸውን የገለጸው ተጠሪ ጽህፈት ቤቱ አስቸኳይ እርዳታ ያስፈልጋቸዋል ብሏል። ከሰውን ለምከል
ሀገራችን ኢትዮጵያ ባጋጠማት ውስጥ ያለ መረጋጋት ሳቢያ ህዝቦቿ ለሞት ለስደትና ለመፈናቀል በቅተዋል። ይህ ዜና እስከተጠናቀረበት ወቅት በሰሜን ወሎ ዞን 57841 ተፈናቃዮች መኖራቸውን የዞኑ አደጋ መከላከልና ምግብ ዋስትና ተጠሪ ጽፈት ቤት ኃላፊ አቶ አለሙ ይመር ይናገራሉ። እነዚህ ተፈናቃዮች በተለያዩ ካምፖችና በቤተሰቦቻቸው ዘንድ ተጠልለው ቢኖሩም አስፈላጊው የምግብና የአልባሳት ድጋፍ በወቅቱ እየደረሳቸው አይደለም ይላሉ። እንግዲህ ከ57000 አካባቢ ናቸው ተፈናቃዮቹ። በወር 15 ኪሎ ለአንድ ሰው ሪሶርስ ነው የሚያስፈልጋቸው። ግን አሁን ባለው ሁኔታ ለነዚህ ተፈናቃዮች በመንግስት በኩል በሚፈለገው ደረጃ እየቀረበለት አይደለም። ያሁን በተወሰነ መልኩ እየቀረበለት ያለው ጃራ አካባቢ ላሉ ተፈናቃዮች 11325 ተፈናቃዮች አሉ። ለ9889 ቀርቦላቸዋል። ወደ 1486 የሚሆኑት ተፈናቃዮች እስካሁን ድረስ ያልቀረበበት ሁኔታ ነው ያለው። በ15 ኪሎም ማለት ነው። እነሱ ለነሱ እንኳ ዘግይቶ ከሶስት ወር በኋላ የመጣበት ሁኔታ ነው ያለው እና እነዚህ ተፈናቃዮች አሁን ባለው ሁኔታ በጣም ችግር ውስጥ ረሃብ ውስጥ ናቸው ያሉት። የአማራ ክልልና የአካባቢው ማህበረሰብ ተፈናቃዮችን ለመርዳት ጥረት እያደረጉ ነው ያሉት አቶ አለሙ ይመር ከፌዴራል የሚመለከታቸው አካላት ግን በቂ ምላሽ እንዳልተገኘ ነው ያስረዱት። የመንግስት ትኩረት አሁን ባለው ሁኔታ በሚፈለገው ደረጃ እያቀረበ አይደለም። ክልሉ ያቅሙን ያህል በተወሰነ መልኩ ለመደገፍ የሚያደርጋቸው ነገሮች አሉ፣ ግን በቂ አይደሉም። በፌዴራል ደረጃ ያለው የአደጋ ስጋት እስካሁን ድረስ ድጋፍ አድርጎላቸው አያውቅም። መጀመሪያ አካባቢ ላይ እንደገቡ ወደ 3000 ምናምን ለሚሆኑ ተፈናቃዮች በተወሰነ መልኩ ሩዝ የቀረበበት ሁኔታ ነው ያለው። ግን ይሄ በክልሉ ብቻ የሚመለስ አይደለም፣ በዞኑ ብቻ የሚመለስ አይደለም። ከአቅማችን በላይ ሆኗል። ከትናንትና ወዳ ተፈናቃዮች ወደ 6 ባስ የገባበት ሁኔታ ነው ያለው። እነዚህን ተፈናቃዮች አሁን እኛ ማኔጅ ለማድረግ አቅማችን በላይ እየሆነ ያለበት ሁኔታ ነው ያለው። አለሙ ይመር አያይዘውም የተፈናቃይ ቁጥር ከጊዜ ወደ ጊዜ እየጨመረ በመሆኑ ከዞኑ የቁጥጥር አቅም በላይ መሆኑን ጠቅሰው ከዕለታዊ ፍላጎት ድጋፍ ባሻገር በዘላቂ መፍትሄ ላይ ሊሰራ እንደሚገባም አሳስበዋል። የተሻለ የሚሆን የመጀመሪያው እነዚህ ተፈናቃዮች መልሶ የማቋቋምና ወደ አካባቢያቸው የሚመለሱበት ሁኔታ ካልተፈጠረ በዞኑ አቅም መምራት የምንችልበት እድል ይኖራን ብዬ አላስብም፣ ከብዶናል። ሁለተኛ መልሶ የማቋቋም ሁኔታ እንጂዎችም ወደዚህ እየገቡ እነሱን የሚያቋቁምበት ሁኔታ ካልተፈጠረ ለዞኑ ብቻ እያመጣ መኪና እየዘረገፈ የሚሄድበት ሁኔታ ከተፈጠረ ትንሽ ይከብዳን የሚል ነገር አለኝ። ለመማር ማስተማርና ለማህበረሰብ አገልግሎት የሚውል የእንስሳት መኖ ማቀነባበሪያ ስራ ማስጀመሩን የወሎ ዩኒቨርሲቲ አስታወቀ። ዩኒቨርሲቲው በ20 ሚሊዮን ብር ያስጀመረው መኖ ማቀነባበሪያው ጥራቱን የጠበቀ መኖ ለማህበረሰቡ ተደራሽ ለማድረግ ያስችላል ተብሏል። ተጨማሪውን አብረን እንከታተል። የእንስሳት ተዋጽኦ ምርታማነትን ለማሳደግ ጥራቱን የጠበቀ መኖ ማቅረብና እንስሳት ዝርያዎችን ማሻሻል የዘርፉ ቁልፍ ጉዳዮች መሆናቸው ይነሳል። ከፍተኛ ትምህርት ተቋማት ደግሞ በምርምር የታገዙ ስራዎችን ተደራሽ ማድረግ አንዱ ግባቸው ነው። ወሎ ዩኒቨርሲቲ 20 ሚሊዮን ብር ወጪ የተደረገበት የእንስሳት መኖ ማቀነባበሪያ ስራ አስጀምሯል። በዩኒቨርሲቲው የእንስሳት መኖ ማቀነባበሪያ ዘርፍ ኃላፊ ዶክተር ሙላት አስራት ማቀነባበሪያው በአሁኑ ሰዓት ለተለያዩ እንስሳት መኖ በሰዓት 20 ኩንታል ማምረት መጀመሩን ገልጸዋል። ምርቱም ጥራቱ የተረጋገጠ መሆኑን ያነሱት አዲስ አበባ ወስደን ይሄ የመኖ ጥራትን በላቦራቶሪ ቴስት አስደርገን ሰርቲፋይድ ነን። ቴስት ካስደረግን በኋላ ፋይናሊ ማምረት ጀመር። ያን ያመረትነውን ምርት ሳምፕል አሁንም ሰሚት አድርገን አናላይዝ ተደርጎልን ሰርቲፋይድ የሆነ ኳሊቲውን የጠበቀ አንዲት እንስሳ ምን ያህል ጉልበት ወይም ኢነርጂ ኮንቴንት ያለው መኖ ያስፈልጋታል፣ ምን ያህል ፕሮቲን፣ ምን ያህል ቫይታሚንስ፣ ምን ያህል ፋይበርስ፣ እነዚህ ካልኩሌትድ የሆኑ ናቸውና በዚህ መሰረት እኛ ጥራቱን የጠበቀ መኖ ኦልሬዲ እናመርታለን። በአካባቢው ማህበረሰብ ዘንድ ከሚነሱት ጥያቄዎች መካከል ጥራቱን የጠበቀ የእንስሳት መኖ ጉዳይ አንዱ መሆኑን ያነሱት የዩኒቨርሲቲው የእንስሳት ሕክምና ትምህርት ቤት ዲን ዶክተር ታረቀኝ ትንታጉ ሳይንሳዊ መንገዱን ተከትሎ የሚሰራበት መሆኑን ገልጸዋል። እየሰራን ያለ ነው ምንድን ነው? ሳይንሳዊ መንገድን ተከትለን ነው። ለምን ይሄን እንላለን? ተማሪዎች አሉን። ተማሪዎቻችን የቅድመ ምረቃ የድህረ ምረቃ ተማሪዎቻችን አሉ። እነዚህ ተማሪዎቻችን ምርምር የሚሰሩበት ነው። እንደገናም ደግሞ ምንድን ነው ሳይንስን ሪል ወደ መሬት አውርደን የምናሳይበት የሙያ ጉዳይ ስለሆነ ኳሊቲን በምንም አግባብ ወይም ደግሞ ጥራትን የምናጓድልበት ምክንያት አይኖርም ማለት ነው። ስለዚህ ለእያንዳንዱ እንስሳት ወይም ደግሞ የእንስሳት ዝርያ
ጥራቱን የተበቀ ስታንዳርዱ የተበቀ ኒውትሪሽናል ሪኳየርመንቱን የተበቀ መኖን የሚቀነባበረው ማለት ነው። ያካባቢው ማህበረሰብ የተቀነባበረ መኖን የሚያገኝበት አማራጭም እየተዘጋጀ መሆኑን ዶክተር ታረቀኝ ገልጸዋል። በተለያዩ ቦታዎች ቀጥታ ዚህ መንጣትና የትራንስፖርት ወጪ እንዳይወጡ በአካባቢያቸው ለነሱ በጣም አክሰሰብል የሆነ ቅርብ በሆነ አካባቢ ላይ ሾፕን ከፍታለን፣ መሸጫ መደብሮች ይኖሩናል። ለጊዜው ያሰብነው ምንድነው ሃይቅ ላይ አንድ አስበናል፣ ኮምቦልቻ ላይ ሌላ፣ እንዱም ደግሞ ደሴ ከተማ ላይ ቢሮ ማስተባበሪያ ቢሮውና እንዱም ደግሞ የመሸጫ ሾፕ እዛ ይኖራናል። ስለዚህ አርብቶ አደሩ ከዛ መጥቶ ይህን ምርት መውሰድ መግዛት ይችላል ማለት ነው። የተቋቋመው የተቀነባበረ መኖ ማምረቻ ለትርፍ ሳይሆን ራሱን ችሎ ማህበረሰቡን የማገልገል ዓላማ እንዳለው የዩኒቨርሲቲው የምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር ፋሪስ ኃይሉ ገልጸዋል። ግቢው ብቻ ሳይሆን ለማህበረሰቡ የአካባቢው ማህበረሰብ ብዙ ጊዜ የሚያነሳው ጥያቄ አለ። ምን ዩኒቨርሲቲ እዚህ አካባቢ በመከፈቱ ምን አተረፍን የሚል ነገር አላቸው እና አንዱ ይሄ እጅግ ዘመናዊ በሆነ መልኩ ወቅቱን በዋጀ መልኩ ነገር ግን እንደገና ደግሞ በተመጣጣኝ ዋጋ ለትርፍ ሳይሆን ለማህበረሰብ አገልግሎት የሚለው በተመጣጣኝ ዋጋ ራሱን እንዲችል ነው። ከዚህ እናተርፋለን ሳይሆን ራሱን ችሎ መሄድ ግን አለበት። ሁልጊዜ እየተደጎመ መሄድ ስለሌለበት የመኖ ማቀነባበሪያውን በማስፋት በሳይንስ የተደገፈ ተግባርን እውን የማድረግ ስራ ተጠናክሮ እንደሚቀጥል የዩኒቨርሲቲው ፕሬዚዳንት ዶክተር መንገሻ አየነ ተናግረዋል። ይሄ ፕላንት በዚህ ብቻ የሚቆም አይደለም። አምሳያውን ወይም በዚህ ጋር ሊገናኙ የሚችሉ ሌሎች ፕላንቶቹንም የማቋቋም ፍላጎት አለን። ይህ ፍላጎታችን ደግሞ ቅድም እንዳልኩት ሳይንስን ለማህበረሰቡ ተደራሽ በማድረግ ቴክኖሎጂን በማስፋፋት ዩኒቨርሲቲው ወደፊት ኦቶኖመስ ሆኖ እንዲወጣ የራሱን አስተዋጽኦ ሊያደርግ የሚችል ግንባር ቀደም ፕላንት፣ ሲምቦሊክ የሆነ ተቋም አድርገን ነው የምናሳየው። በቀጣይም ሌሎች የምርምርና የማህበረሰብ ተኮር ስራዎች በስፋት ይሰራሉ ብለዋል። በአማራ ክልል የመጀመሪያው ሁሉን አካታች አዳሪ ትምህርት ቤት በሰሜን ወሎ ዞን ራያ ቆቦ ወረዳ ሮቢት ከተማ ተገነባ። ግንባታውን ያከናወነው አመልድ ኢትዮጵያ ከሲቢኤም ኢጣሊ ጋር በመተባበር ሲሆን 15 ሚሊዮን ብር ወጪ ሆኖበታል። የአማራ ክልል አካል ጉዳተኞች ፌዴሬሽን በበኩሉ የአመልድ ኢትዮጵያ ጅምር መልካም መሆኑን ገልጾ ለአካል ጉዳተኞች በቂ ትኩረት ሊሰጥ ይገባል ብሏል። ባላለምዬ በአማራ ክልል በሰሜኑ ጦርነት ጉዳት የደረሰባቸውን ዜጎች ሳይጨምር ከአራት ሚሊዮን በላይ አካል ጉዳተኛ ዜጎች መኖራቸውን የአማራ ክልል አካል ጉዳተኞች ፌዴሬሽን መረጃ ያመላክታል። እነዚህ ዜጎች እንደ ማንኛውም ሰው ተምረው ከራሳቸው አልፎ ለወገናቸውና ለሀገራቸው አበርክቶ ሊያደርጉ ሲችሉ በመንግስት የሚሰጣቸው ትኩረት ግን አናሳ መሆኑን በፌዴሬሽኑ ስራ አመራር ቦርድ አባል ወይዘሮ ሰዋረ ጌታቸው የተናገሩት በትምህርት፣ በጤና፣ በመሰረተ ልማት፣ በተለያዩ ነገሮች አካል ጉዳተኞች የተዘነጋ የማህበረሰብ ክፍል ነው። ትምህርት ሁሉም ብሎ መንግስት ያወጣው ፖሊሲዎች፣ መመሪያዎች አሉ። የትምህርት ህጉም ይላል፣ ግን አካል ጉዳተኞችን አድሬስ ያደረገ አይደለም። እንደ ሀገርም ሲጠና የተማረው የአካል ጉዳተኛ ቁጥር 5% አይደርስም ተብሎ ነው ጥናታዊ ጽሁፍ ላይ እየተቀመጠ። ዴሊቨር የምታደርገው አካል ጉዳተኛውን በትምህርት ነው። አእምሮ ነጻ ከወጣ ማንም አያቆምም። ኢኮኖሚካል አቅሙ ይዳብራል፣ ተምሮ የራሱን ስራ ይፈጥራል። ስለዚህ እንደዚህ አይነት ስራዎችን መንግስት አስቦ ቢሰራ በርደኑም ለመንግስት ይቀንሳል እና እኛ አካል ጉዳተኞች ተጠቀሙብኝ። ይህን ችግር የተረዳው አመልድ ኢትዮጵያ ሲቢኤም ከተባለ ግብረሰናይ ድርጅት ጋር በመተባበር በሰሜን ወሎ ዞን ራያ ቆቦ ወረዳ ሮቢት ከተማ ላይ 55 አካል ጉዳተኛ ተማሪዎችን ማስተናገድ የሚችል አዳሪ ትምህርት ቤት ገንብቷል። የሰሜን ወሎ ዞን አመልድ ኢትዮጵያ ማስተባበሪያ ጽህፈት ቤት ኃላፊ አቶ ሙላቱ ሽፈራው፣ አንደኛ የመማሪያ ክፍል አንድ ብሎክ አራት ክፍሎች ያሉት፣ ሁለተኛ የመኝታ ቤት አንድ ብሎክ 10 ክፍሎች አሉት የወንድና የሴት፣ ሶስተኛ የመጸዳጃ ቤት ከነሸዋሩ አንድ ብሎክ 10 ክፍሎች አሉት፣ አራተኛ የመመገቢያ አዳራሽ አንድ ብሎክ፣ የልብስ ማጠቢያ ገንዳዎች፣ የውሃ መስመር ዝርጋታ ስራ በሁሉም ክፍሎች ለፕሮጀክቱ የወጣው በጀት የስራ ማስኬጃን ጨምሮ ከ15 ሚሊዮን ብር በላይ ነው። የሲቢኤም ኢጣሊ ተወካይ አቶ ታመር ምስጋናው ድርጅቱ አካል ጉዳተኞችን ያማከለ ስራን ባለፉት 50 ዓመታት ኢትዮጵያ ውስጥ እየሰራ መሆኑን ገልጸዋል። ሲቢኤም ወይም ክርስቲያን ብላይንድ ሚሽን የሚባሉ ድርጅት አካል ጉዳተኞችን ያካተተ ወይም ለአካል ጉዳተኞች የተመቸ ኢንቫይሮንመንት ወይም አካባቢ መፍጠር ላይ ነው። ዋናነት በጤና ተቋማት ሊሆን ይችላል፣ በትምህርት ቤት ሊሆን ይችላል፣ በአገልግሎት መስጫ ተቋማት ሊሆን ይችላል። በሁሉም ቦታ ላይ አካል ጉዳተኞችን ያካተተ ግምት ውስጥ ያስገባ አገልግሎት ወይም ስራ መስጠት አለበት ብሎ ላለፉት 50 ዓመታት የሚያክል
በኢትዮጵያ ውስጥ እየሰራ ይገኛል። የአመልድ ኢትዮጵያ ዋና ዳይሬክተር ዶክተር አለማየሁ ዋሴ በበኩላቸው አመልድ ኢትዮጵያ በሀገሪቱ በርካታ የዘላቂ ልማትና አስቸኳይ ድጋፎችን በማድረግ ኃላፊነቱን እየተወጣ ያለ ድርጅት መሆኑን ገልጸው አዳሪ ትምህርት ቤቱ የታለመለትን ዓላማ እንዲያሳካ የሚመለከታቸው አካላት ኃላፊነታቸውን እንዲወጡ አሳስበዋል። ይሄ ትምህርት ቤት በብዙ ወጪ በብዙ ድካም ተሰርቷል። ብዙ ቦታ እንደምናየው ስራዎች ከተሰሩ በኋላ ተከታታይ ባለቤት ያጡ ይጎሳቆላሉ፣ ይፈርሳሉ። ስለዚህ ያካባቢው የትምህርት ኃላፊዎች መስተዳድር ያገር ሽማግሌዎች እነዚህ ልጆች አደራ በእኛጅ ያሉ በመሆናቸው ትምርት ቤታቸው ስፍራቸው እንዳይጎሳቆል አስፈላጊውን እንክብካቤ እንድታደርጉ ልዩ ፍላጎት ላላቸው ተማሪዎች በዚህ ትምርት ቤት ተምራችሁ ህይወታችሁን ወደ ተሻለ ደረጃ እንደምታደርሱ ተስፋ እናረጋለን። የተሰራውን ባግባቡ መጠበቅ መንከባከብ እና ለታላቅ ዓላማ ራሳችሁን እንደምታዘጋጁ ተስፋ አደርጋለሁ። አዳሪ ትምህርት ቤቱን የራያቆቦ ወረዳ አስተዳደር ምክር ቤትና ማህበረሰቡ በመተባበር የሚያስፈልጉ ቁሳቁሶችን በማሟላት በቀጣዩ የትምህርት ዘመን የተሟላ አገልግሎት እንዲሰጥ ይደረጋል ያሉት የወረዳው አስተዳዳሪ አቶ ሞላ ደሱ ራጅ ድርጅቶቹ ልዩ ፍላጎት ላላቸው ወገኖች ትኩረት በመስጠት ላሳዩት ተሞክሮ ምስጋና አቀርበዋል። እንደዚህ በአይነቱ ለየት ያለ በተለይ ለልዩ ፍላጎት ልዩ ድጋፍ ለሚችሉ ህፃናት እንደዚህ ስታንዳርዱን የተጠበቀ ክላስ መማሪያ ክላስ መጸዳጃ ቤት ሙሉ የሆነ ከ55 በላይ የሚሆኑ ተማሪዎችን የምግብ ያልባሳት ሙሉ አክሰሰሪ ያሟላ ግንባታ በመገንባቱ ፋይዳው በጣም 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 ከፍተኛ ነው። እውነት ለመናገር ከምገልጸው በላይ በጣም ደስተኛ ነኝ። እንኳን ደስ አላችሁ ማለት ፈልጋለሁ በድጋሚ ማለት ነው። የተወደዳችሁ ተመልካቾች ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር ደጀናንባቸው አብሬያችሁ ቆየው። ጤና ይስጥልን።